የሆነ በጣም ትልቅ ነገር ነው ጣላት ሳስብ ብዙ ነገር ያስባል ባለቤቴ በጣም በጭንቅ ጊዜ ነበረች ጭንቁ ምንድነው ጀነራል ሆስፒታል ወስደን ጀነራልም ብራችን ከጨረሰ ወዲ እንደገና ደግሞ አሁንም ሊፍቲ ቫሊ ወደ አንድ ወር ሙሉ ነው የተኛችው እዚው ሊፍቲ ቫሊ የማጣነው ግን ካረር አከባቢ ነው ያለንን ብር ከጨረስነው ወዲ ቤታችንን ሸጠን ከጨረስነው ወዲ ጣላት ካለቀ አበቃ ካለ ወዲ እግዚአብሔር ታምር ድንቅ ሰራ ልክ አስገባውኝና ሁለተኛ ሳስገባ ሊፍቲ ቫሊ ምን አለ ካውነዲ ተስፋ የላትም ባለቤት ይዘ ወደ ቤት ግባ ብርንም ጨርሳል አቅምም የለም ይበቃል ግባ ተባል አይ እግዚአብሔር ያለ ይሆናል ያለችኝ 5000 ትናና ያችን እስከመጨረስ ድረስ ይዤ አልገባም ዶክተር ምጽፍበት ካለ ቦታ ጻፍ አልኩት ልክ ሆስፒታል እዚ አዳማ ሆስፒታል ለሊት ሬሳ ነው የዘነገባ ነው ሬሳ የዘገብተን ምንም ነገር ያደረጉልን ነገር የለም መሬት ላይ አስተኛት ማንንም ያያት የለም እግዚአብሔር አንተ ያልከው ይሆናል ብራችንንም ጨርሳል ልጆቻችንም እናሳድግ እሳብት ሞት እንኳን የለኝም የት ሄዳለሁ የምን ነገር በጭንቀላቴ ላይ መጣ አሷ ከዛ ተስፋ ይላትም ለናወጣት ስንል አሁንም ዶክተሮቹ አይዋትና ካውነዲ ተስፋ ይላትምና ይዛችሁ ውጡ ተባል የሷ አጎት የወንድማ ልጅ ደሞ እዚ ያለ እኛም እናቆ ነገር እኔ የተወለድኩት ያለሁት ደቡብ ነኝ ደቡብም ወደ ሐዋሳ ነው ከዚህ ፊት ሐዋሳ ጥቁርዋ የሚባል ቦታ ሄደናል ቸርቹ ስም መሰረት ከባለቤቴ ጋራ እሷ የዚ ሀገር ተወላጅ ነች እኔ ደግሞ የዛ ሀገር ተወላጅ ይርጋለም የሚባል ቦታ ነው እግዚአብሔር ሳገጣጥም እንግዲህ አስቡ ብዙ ነገር ጣላቶች ላስው ይችላል ለሱም ይሁን ለኛም ምንድነው ይዘግባ ተባልኩኝና እኔ ይጄን ነገባው 3000 ብር ስትቀር ሂድና አፖስትል እስራኤል ጋር ግባና ሞቴንና ህይወቴን ቶሎ እንድሞት ተስፋ ልቁረጥ ብላ ቀስ ብላ ተናገረች ልክ ገስታውስ ያችን ብር ይዤ ገስታውስ እጄ ጌታ ተመሰገነውን ገባውኝ በሁለተኛ ቀን እሱን አገኘውኝ ስጸልይ ማታ የሞት አዋጅ ይገባል የሞት አዋጅ ደግሞ አይታሰብም አይሆንም ተባለ ልክ 9 ሰዓት ጸልየው እንደተነሳ 10 ሰዓት ላይ ሚሴጅ ገባ ሞት አለ እንግዲህ ሞት አለ የሞት አዋጅ አይሰራም በልና ሂድና ጉበኑ ላይ ቤቴ ላይ የደም ቅባ ተቀብቷል በልና ደም ተረጭቷል በልና ግባለ ለካ 10 ሰዓት ላይ የሳ ወንድም አናቦስ ሞታለች ተስፋ የላትምና ና እድር የኔ እድርም አንተ ቤት ይገባልና ና ስባል ሄርኩኝ ደሳሳ ጎጆ አለችን እግዚአብሔር ያስማሰረት 12 ወራይ መተናት ነበረች ሲሄድ አቃችን ምናምን ሐረር ነበረ ካረር እቃም አልመጣም ምንም አልመጣም እቃም የሰጠን ማን ነው የሰው ወንድም ነው መጋረጃ ታስሯል መጋረጃ ታስሮ እሷ ተገንዛለች ምንም ነገር የለም አይ ሰው ሁሉ የሰው ዘመዶች ከገጠር ከዚህ ከከተማ ሁሉ ተሰብስቧል እኔ ጋ ሞት አይገባም እኔ ቤት ሞት አይገባም አልኩኝና ቀባውኝ ስቀባ እሷ ምንም ነገር ተስፋ የላትም አይ እግዚአብሔር አዋርደንም የሱም አምላክ ከኔ ጋራ ነው የሳም አምላክ ከኔ ጋራ ነው የአፖስትልም የቀባ አምላክ ከኔ ጋራ ነው ስለዛ ምንም ነገር ሞት አይሆንም አለና ቀበናት ከአንድ ሰዓት በኋላ ተስፋ የሚሰጥ አምላክ ኃይሉ አመጣና ኃይል ሰጠና ምን አረገ እየሞቀ መጣ ሰውነቷ እኔ ብዋሽ እግዚአብሔር አይዋሽም እኔ ብዋሽ የወለንጭት ሰው አይዋሽም በአሁን ሰዓት እሷም እዚህ አለች ኢየሱስ ጌታ ነው ክብር ጭብጨባ እልልታ አለ ጌታ ክብር እሱ እያለ ያለው ቆይ ሶማለች እዚህ ጋለች አለች አባ ናይስ ዲዩ ናይስ ሃሌሉያ ኢየሱስ ጌታ ነው ቆይ ነምሊ ሞታ ነበረና የምትለው ሞታለች በቃ ምንም ነገር የለችው ሞታለች በቃ ሞታ ተገንዛለች ተገለገንዛ ይያለ ነው የገባው በዛ ጊዜ ከዛ ቀባት እሷ
ሞታል ተገንዘ አልቋል በቃ እድሩ ሁሉ ገብቷል ቤታችን ውስጥ ወይ ተስፎን ሲያሳባን ተበተ ማስረደ ተቀስ ብለ ኢየሱስ ጌታ ነው ለክ አንተ ከመሽቱ 9 ሰዓት ለሱ ገሳውስ ላይ ጸልየ የሞት አዋጅ ካንተ ቤት ላይ ፈረሰ ብለ ጸለቅ ግን አንተ ጋር አሁን ስልክ ይደውላል ምን የሚባል ስልክ ባለቤቴ ሞታለች የሚባል ስልክ ይደውላል ግን እንዳሰማ እግዚአብሔር ይሷን እንደሚሞት አይደለም ያወራው እንደሚፈወስ ነው አሁን ያስቀው ይሄን ዘይት ይዘ ቀጥታ እሷ ጋር ይሄዳል ሄዶ እሱ ወረበስ ድረስ ኦሬጅ መገራጃውን ተስተካክሎ እሷ ሞታ ተገንዘ አልቋል ትንፋሽ የለም ሙቀት የለም ምንም የለም ይሄድና የእስራኤል አምላክ ብሎ አንተ የሰጠውን ዘይት በላዩ ላይ ሲጨምር እየሞቀች መጣች ቀና ብላ በእግሯ ጋር ቆመ ይችላል ጭብጨባ ያለው እልልታ ያለው ሃሌሉያ እሰይ እሺ ጃጅን ከፈሩ ሰንደ ላጥወስ ከፈር ሲጅን ሁለቱም አሁን በንግግር በጣም ስለፈጠኑ ነው እንጂ ሞታለች ተነስተታለች ነው አይደል ነው አይደለም አንዳንድ ሰዎች እናንተ በህይወታ አላችሁ እንጂ ለአንዳኑ አካውንት ሞቷል ለአንዳኑ ማጸን ሞቷል ለአንዳኑ ስራ ጉዳይ ሞቷል ለማን ልጸልይ በጌታ በጌታ በኢየሱስም የሞተው የእናንተ ነገር ሁሉ አሁን ህይወት ያገኘ አሁን ህይወት ያገኘ ነገሮቻችሁ አይበላሽም ፈጽሞ ይሳካላችሁ በጌታ በኢየሱስም አፖስትል እስራኤልን የሰጠን ጌታ ስሙ ይባረክ ወነት እሱ የተቀባው ለኔ ነው ለቤተሰቦቼና ለኔ ነው ተቀባ ዘንድሮ 2013 ይካቲት 17 ገስታውስ ገብቼ ነበር ለ2004 ዓመተ ምህረት ቤት ገዝቼ አልፈርምም ያለኝ ሰው ልክ እዚህ ገብቼ ከጋባው በሳምንቱ እኔ በሌለውበት ቦታ መዘጋጃ ላይ አልፈርምልኝም ያለ ሄዶ ፈረመልኝ እኔ በሌለውበት ቦታ ክብር ለጌታ አጥቶ አባ እንደዚህ ያለች ነው ለአራት አመት በሙሉ ቤት ገስታ አልፈረምም ያለውን ኬስ ይዛ እሷ ገስታውስ ገባች ገስታውስ ገብታ ይያለች ከገስታውስ ስትወጣ ያንቺ ነገር ያልቃል እንዳልከው እዚ ስትመለስ ተፈርሞላት ቤቷ እጄ ላይ ገብቷል ይያለች ነው እነን ላደረገው እግዚአብሔር ክብር እልልታ ጭብጨባ ከዚህ በፊት ልጆቼ ሞተው እንደተነሱ በአረብ ሀገር ላይ የተሰቃይታ መንታ ልጅ እንደወለደች ካንሰር ከውስጥ ወጥቶ ልጄ በስልክ ሞቶብኝ ነበር ጻል ልጅ ቤት ውስጥ አሁን ያኔ በኮሮና ሰዓት ማለት ነው ብደውል አታነሳልኝ ብደውል አንድ ቀን ግን አነሳልኝ ከዛም በኋላ በቀለች ፈይሳ ከቦሩ ጃው ያልከኝ እኔ ወደኩ በቃ በድንጋጤ ከዛም በኋላ ሞቶ የእስራኤል አምላክ የእስራኤል አምላክ ልጅሽ አይሞትም ውሃ ወደ ላንሽ ያልከኝ ውሃ ጠጣሁት ከሞት ዳነልኝ ልጅ አሁን እዚህ ውስጥ ነው ያለው ክብር ለጌታ ሃሌሉያ በእጄ ሞቶ ልጅሽ አይሞትም እሱ እኮ ጠቅላይ ሚኒስቴር ነው የሚሆነው ያልከኝ ይሄው አልሞተም ልጄ ከሞት ተነስተውልኛል ቆይ ደውለሽ ነው እንዲያልኩሽ ልጁ ሞቶ ይያለ ታሞ ሞቶ ይያለ ስልክ በተደጋጋሚ ደውላ አንተ አላነሳ ከዛም በኋላ አንድ ጊዜ አነሳክና ልጅሽ ከሞት ይነሳል አይሞትም ማል እንደ ጸለየኮ ልጁ ከሞተበት እግዚአብሔር አነሳው ይያለች ነው ክብር ለጌታ አሜን ታሞ ቃል ለምትለው ሞቶ ይያለ ደወልኩል ስልክ አነሳ ዋለ ጸለይክል አጠጣው ተነሳ ነው ምትለው በሳቱ አስተዋውሳለውና አረሳም ነው ወደ አዋሳ አየርኩ ሞጆ አለፈ አየርኩ ነው ስልክሽ ዝደወለው አዎ ወደ አዋሳ ልክ ነው አሁን እዛ ቢሻል አይደል አዎ ማለት ስልክ የሷ አይነካ የለንኮ አንዳንዴ እንዳጋጣሚ ሰዎች ሲደውሉ አነሳለሁ ልክ አንስቼ ሄሎ በቀለች ነው አልኩሽ በቀለች ፈይሳ ከቦሩ ጃዊ ነው ያልኩ አቀኝ እንግዲህ በስልክ ነው ሃሌሉያ አሁን ሄሎ በቀለች ሰማች አይደል እኔ በሳቱ በቀለች እንዴ በጣም ጮህች በጆሮ ከዛ አይዞሽ ብዬ ነው የቀጠልኩ በሳቱ ነው ሰው ደወለችው
አዋሳ እየሄድኩ ገና ከሞጆ ያለፍኩ ነው አረሳ ሞታ ስትል ውሃ ያሽ ልጅሽ እንደሳ ነው እሷ ዘሃና እኔ መኪና ውስጥ ሆኜ የጌታ መንፈስ ቦታ ራቀ ያይልም አይደል ላንተም ለበሰዎች ይባክ ቃል አውጣል እንደው በጌታ እዚህ ያላችሁ በጣም ብዙ ናችሁ አይደል ጌታ ግን ለሁሉ ይሆናል እኔ እንዲህ በመጸለይ እፈልጋለሁ የፈራው አይወርስም የፈራሹ አይወርስሽም እስያኔ የፈራው አይወርሰኝ በሳንዴ